ይህንን ለምትመለከቱ ሴቶቹ ለማለት የምፈልገው ነገር በዋነኝነት ራሳችሁን አስተምሩ። ምክንያቱም በምትሄዱበት ቦታ በምታዩት ነገር ሁልጊዜ ራሳችሁን እያስተማራችሁ መሄድ አለባችሁ። ይህም ደግሞ ከሰዎች ጋር ለማውራት እንዲሁም ደግሞ የተለያዩ ስራዎችን ለማየት ይጠቅማችኋል ብዬ አስባለሁ። ከዛ ባለፈ ደግሞ ራሳችሁን የሚያግዟችሁ ጥሩ የሆኑ ሜንቶሮች ወይም ደግሞ አጋዦች ያስፈልጓቸዋል። ስለዚህ እነሱ በምትሄዱበት መንገድ፣ በምታስቡት ስራ ሁሉ ያግዟችኋልና